በኮሮና ቫይረስ የተጠረጠሩ 4 ኢትዮጵያውያን በማቆያ ውስጥ መግባታቸውን ጤና ሚኒስቴር አስታወቀ። በዚህ ጉዳይ ላይ ጤና ሚኒስቴር የሰጠውን መግለጫ የተከታተለችው ባልደረባችን አዲስ ታምራት ናት፣ እንደሚከተለው ታቀርባለች። በዓለም የጤና ድርጅት ለታዊ ሪፖርት መሰረት የኖቨል ኮሮና ቫይረስ በወረርሽኝ መልክ ሪፖርት መደረግ የጀመረው ከታህሳስ 24 2012 ዓ.ም ተመረጠ ጀምሮ ሲሆን እስከዛሬ ጥር 18 2012 ዓ.ም ድረስ በጠቅላላው 2700 ሰዎች በበሽታው የታመሙ ሲሆን ከነዚህ ውስጥ የ80 ሰዎች ህይወት ማለፉ ታውቋል። በሽታው ወደ ሀገራቸው መግባቱን ሪፖርት ያደረጉ ሀገራትም 11 እንደደረሰን ይታወቃል። በኢትዮጵያም እስካሁን በአጠቃላይ ከቻይና የመጡ 4 የተጠረጠሩ ሰዎች በለይቶ ማከሚያ ማዕከል ተለይተው ክትትል እየተደረገላቸው እንደሆነ የጤና ሚኒስቴር ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። በቦሌ ሙቀት ለየታ ባይታይም ሌላ ቦታ ከቻይና ከመጣ በኋላ ምርመራ ወይም ስሜት የሳልና መሳሰሉት ስሜት ስለነበረው ክሊኒክ የግል ክሊኒክ ሲታከም ሪፖርት ተደርጎ ወደ አይዞሌሽን ወይም ወደዚህ ወደ ቦሌ ጨፋ እንዲገባ የተደረገ ከሱ ጋር ደግሞ ሁለት አብረውት የመጡት ስሜትም ባይኖራቸው አብረው ስለነበሩ አብረው በመግባታቸው 4 ሰዎች እዚህ ቦታ ኳራንታይን ተደርገው ክትትል እየተደረገላቸው ይገኛል። ብዙ ሁለቱ ምንም አይነት ስሜት የሌላቸው ሲሆኑ ሁለቱ ደግሞ መጠነኛ የሆነ እየቀነሰ ያለ ስሜት አላቸው። ስለዚህ እንግዲህ የ4ቱም ተጠርጣሪ ህመምተኞች የደም ናሙና ወደ ደቡብ አፍሪካ ለዚህ ኮሮና ቫይረስ ለዚህ ስፔሲፊክ ኖቨል ኮሮና ቫይረስ ለሚባለው ምርመራ ሊደረግ የተላከ ቢሆንም ከዛ በፊት ደግሞ እዚሁ በተደረገው ምርመራ ከ5 አይነት የኮሮና ቫይረሶች ነፃ መሆናቸው ለማወቅ ተችሏል። ለማረጋገጥ ግን ያንን ውጤት ያው እንጠብቃለን ማለት ነው። በቫይረሱ ተይዘው የከፋ ሁኔታ ለታየባቸው 30 ለሚሆኑ በበሽታው የሚጠረጠሩ ታካሚዎች የሚስ ተለይቶ ማከሚያ የህክምና ማዕከል በቦሌ ጨፌ አካባቢ እንደተዘጋጀ ሚኒስቴር መስሪያ ቤቱ አስታውቋል። በጽኑ ለታመሙና ከፍተኛ የህክምና ክትትል ለሚያስፈልጋቸው ታካሚዎች ደግሞ በቅዱስ ጴጥሮስ ሆስፒታል የተለየ ክፍል እንደተዘጋጀ ነው የጤና ሚኒስቴር ዴታዋ ዶክተር ሊያ ታደሰ በመግለጫቸው አካተው ያሳወቁት። በጤና ሚኒስቴር የሚመራ የኮሮና ቫይረስ የወረርሽኝ ቅድመ ዝግጅት ብሔራዊ ግብረ ኃይል ተቋቁሞ የመጀመሪያ ውይይቱን ያደረገ ሲሆን ውይይቱ ሌሎችን በማካተት ተጠናክሮ እንደሚቀጥል ነው የተነገረው። ቴክኒካል የሆነው በህብረተሰብ ጤና ኢንስቲትዩት የሚመራ ኮርዲኔት የሚያደርግ ደግሞ በጤና ሚኒስቴር የሚመራም ስራ ጀምሯል። የመጀመሪያውን ስብሰባም ይሄ በብሔራዊ ደረጃ ይህንን የሚከታተል ግብረ ኃይል ሁሉም አካላት ባይኖሩበትም አንድ ስብሰባ አድርጓል። ዛሬ ደግሞ ብዙ አካላት በሚገኙበት ከኢትዮጵያ አየር መንገድ፣ ከውጭ ጉዳይ ሚኒስቴር፣ ከኢሚግሬሽን፣ ከፌዴራል ፖሊስ፣ ከሰላም ሚኒስቴር፣ ከቀይ መስቀል የተለያዩ አካላት ባሉበት የአዲስ አበባ ጤና መስተዳደር እና የጤና ሚኒስቴር ከህብረተሰብ ጤና ኢንስቲትዩት ጋር በመሆን ይሄ ናሽናል ግብረ ኃይል ይህንን ስራ ደግሞ ያለውን ሁኔታ የሚከታተል ይሆናል ማለት ነው። በየደረጃው መሻሻል ያለባቸውን ነገሮች እያሻሻለ ለህብረተሰብ ማሳወቅ ያለበትን እያሳወቀ እንዲሄድ የማድረግ ስራ ይቀጥላል ማለት ነው። በመደበኛነት የዓለማችንን ወቅታዊ ሁኔታ ክትትል በማድረግ ለሁሉም ባለድርሻ አካላት ወቅታዊ መረጃና ምክረ ሀሳብ እየተሰጠ እንደሆነም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። 4ቱም ተጠርጣሪዎች ቢያንስ በተቋሙ ባሉት ወደ 5 በሚጠጉ የኮሮና ቫይረስ አምጪ ተዋሲያን ነፃ መሆናቸው ታውቋል። ይሄ ማለት ግን አጠቃላይ ትክክለኛውን መረጃ የምናገኘው አሁን በወረርሽኝ መልክ የተከሰተውን የኖቨል ኮሮና ቫይረስ ምርመራ ሲካሄድ ነው። ስለዚህ ያንንም ለማገዝ እንግዲህ ወደ ደቡብ አፍሪካ ናሙናው ተልኮ በመጠባበቅ ላይ እንገኛለን። በተለይ ደግሞ አድማሱን እያሰፋ ብዙ ማህበረሰብ ላይ ሊደርስ የሚችልበትን ሁኔታም ታሳቢ አድርጎ ቅድመ ዝግጅቱ ያንን ማዕከል ያደረገ መሆን ስላለበት የኢመርጀንሲ ኦፕሬቲንግ ሴንተር ኮማንድ ፖስት ተቋቁሞ ስራውን ጀምሯል። ይሄ እንግዲህ ከክልሎች ጋር እንዲሁም ደግሞ በሀገር ውስጥም በዓለም አቀፍ ካሉ ይሄንን ስራ በመምራት ላይ ካሉ ሀገራት ጋር በቅንጅት እየተሰራ ነው ያለው። ለባለሙያዎችና ለሚመለከታቸው አካላት ስልጠና መስጠትም ተጀምሯል ተብሏል።